بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. يتودداتو تشوف تملكاتو تشاتشن ندمن كرماتو انهو يهيوت غاز برنامجاتن جمروال بالفو سامنت يا جنرال الحدين يا لجنت تاريك بتوسنه درجه انسر نبر لجنتاچو يا باغوندر كتما مولداچو باغوندر كتما تمرتاچون اندنيا نا ولتنيا درجه تمرتاچون مكتاتلاچون بتليم هولت كفلوچن دبل ممتاتاچون ك3 ወደ 5 አራተኛ ክፍል በግማሽ ሴሚስተር ተምሮ ከዚያ በኋላ ደግሞ 6ኛን በግላቸው በራይ ፈተናን በግላቸው ተፈትነው ወደ 7ኛ ክፍል መግባታቸውን እንዲሁም 11ኛ ክፍል ሲደርሱ የበረራ ሙያ ወደ አየር ኃይል ለመግባት መፈለጋቸውን አየር ኃይል የመፈለጋቸው ዋናው ምክንያት ደግሞ አዲስ አበባን የማየት እንዱ ካካቸው ወጣ ያለ ነገር ለማወቅ መፈለጋቸው ያባታቸው የገንዘብ ሚኒስትር ወቅቱ ግምጃ ቤት ሰራተኛ መሆናቸው ከከተማ ከተማ መለዋወጥ ምክንያት ቁርአንን በአንድ ቦታ ተረጋግተው ሳይሆን የቀሩት ከከተሞች የተዘዋወሩ መቅራታቸውን ጭምር አንስተናል። ከዚያ በኋላ አየር ኃይል ከገቡ በኋላ ስልጣናችን በተለያዩ ቦታዎችን ማካሄዳቸውን እንደዚሁ አንስተን ነበር። በተለይ በደብረዘይት በቢሾፍቱ የርማ ስልጣኛ በአስመራ እና ሐረር በድሬዳዋ ላይ ነበር አቁመን የነበረው። ድሬዳዋ ላይ ትንሽዋን ሳፋየር ብቻቸው ተበረዋል። እሷን በረጅም ስልጣና ከስልጣና በኋላ እሷን አብረራው ምረቃው ላይ ሳለን ነበር አቁመን የነበረው። በዚህ መሃል ከቤተሰቦች ጋር ብሮን ህይወት ተወሰነ ደረጃ ቀይንተናል። ቦታዎችን ያዩአቸውን አካባቢዎችን ማንስተናል። ዲሲፕሊን ይወትድርና ዲሲፕሊን ነበረው ነገር አይተናል። ምናልባት ይህንን ክፍል ያልተከታተላችሁ ካላችሁ መለስ ብላችሁ ሁለተኛ ክፍል ከማይታችሁ በፊት የቀደመውን ሳምንት ተመልክታችሁ ወደዚህ መመለስ ትችላላችሁ። በዩቲዩብ ታሪኩ ይገኛል ማለት ነው። ወደ ዛሬው የህይወት ገጽታ እናመራለን። እንኳን ደህና ተገናኘን። ሰላሙ አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የመጀመሪያው ስልጣና ካደረጉ በኋላ ወደ እንግዲህ አሁን ወደ ባየር ኃይል ሙሉ የቤተሰብ ሆኗል። ከዚህ በኋላ አዲስ ቤተሰብ መስርቷል አየር ኃይል ውስጥ። ያ ላለፉት 10 ምናምን አመታት ወይም 20 አመታት አካባቢ ተመስርቶ የነበረ ቤተሰብ ከ1944 እስከ 1964 አካባቢ ወይም 62 አካባቢ ተመስርቶ የነበረ ቤተሰብ የራሱ ታሪክ አለው። ከዚህ ደግሞ 2 አመት አካባቢ መጣ አዲስ ቤተሰብ መስርቷል። ከአዲሱ ቤተሰብ ጋር አየር ኃይል ጋር በአንድ ጊዜ ተዋሃዳችሁ። እርግጥ ውጣ ውረድ ነበረው፣ ዳገት ቁልቁለት ነበረው። እዚህኛውም ቤተሰብ ውስጥ ተላመዱት፣ ቤተሰብ አደረጉት ሁሉም ነገር። ለስርዓቱ ለደንቡ ተገዥ ሆኑ፣ አልተሸገሩ። አዎ እንግዲህ ምንድነው ያንዳንዱ ቀን ስልጣና ቀን ሰውነት እየተዋሃደ ይሄዳል እና የሚቀጥለውም ቀን በቀላሉ ተቀበለዋል። እንዲህ ያለ ይሄዳል። ዋናው ያው ስራው ነው የበረራ ሙያ። እሱ ላይ ነበር ትኩረት። ውድድርም አለ ቀድሞ የመጨረስ እና በዚህ በበረራ ስልጣናው ምን አለ የቀደሙ ሰዎች ከፊት ነው የሚሆኑት፣ እነዚህ ደከም ያሉ ደግሞ ከኋላ ነው የሚሆኑ። እዛው በሶስተኛ ደረጃ ያሉት ብዙም አይቆዩ ይቀራሉ። በተሻለ መጠን ከፊት ለመሆን የመሆን ጥረት ነው የምናደርገው ወጣትነቱ። አዎ። እና ዋናው ነገር ምንድነው የበረራው እንዲዋሃድ ነው ወደ ሰውነትህ። በረራ የለመድከው ስትመጣ እያንዳንዱ አንቅናቄ ሰውነትህ ይነግራል። መሳሪያዎች አሉ የሚነግሩህ፣ ወደ ቀኝ እየዞረ ነው፣ ወደ ግራ እየዞረ ነው፣ እየወረደ ምናምን ይልህን። ከዛ በፊት ግን ሰውነትህ ይነግራል። እንደዛ እንዳይሆንብህ ትከላከለዋለህ ማለት ነው ሳትፈልገው ከቀረህ። እና ያን ያዳበርክ አስተማሪዎችም በነጥረው የወጡ ናቸው። ይሄን ስራ እንግዲህ ምክንያቱም ኃላፊነት ቀላል አይደለም። አንድ ተማሪ ብቻውን ወጥቶ አደጋ ቢደርስበት ትልቅ ጉዳት ነው፣ ንብረትም ይወድማል፣ ሰው ህይወትም ሊጠፋ ይችላል። ያን ያህል ነው ስራውና ያከበደውም ለዚህ ነው ያን ሰው መፍጠር ያን ስራ ሊሰራ የሚችልና
በዛ መልክ ብዙ አይነት በረራዎች አሉ። እንደዚህ ተጠጋግቶ መብረር ያገር አቋራጭ በረራ አለ። ይሸፈንብህና ውስጥህ ኢንስትሩመንት ብቻ ያያየህ እንድትበር ለምሳሌ ጨለማ ውስጥ ብትሆን ዳመና ውስጥ ብትገባ እሱን ስለ ለመከላከል እሱን ለሱ ስልጣና ምንድነው ያለው ይሸፈንብሃል ውጭ ብርሃን እንዳታይ እና ኢንስትሩመንቶቹን ብቻ ያያየህ አይሮፕላኑ መምራት መቻል አለበት ባል አዎ እስከ ማረፊያ ሜዳ እስክትጠጋ ድረስ አየር ላይ ነው የሚሸፈነው አዎ እንዴት ተደርጎ ይቻላል ይቻላል እንዴት ይሸፈነ አንዳንዴ ቆብ አለ እንደዚህ አይነት ቆብ ይደረግና እሱ ወደ ውጭ ያሳይህም ኦፍኮርስ አይሮፕላን አስተማሪ አለ እሱ ያያል ሌላውን ነገር ላንተ ግን ትዛዝ ይሰጣል በዚህ አርገ በዚህ ሄደ በዛና ያቺን ኢንስትሩመንቶቹን ብቻ ያያየህ እና ያ ሁሉ ትሬኒንግ አለ እና እንግዲህ ሰው የተፈጠረው መሬት ላይ እንዲኖር ነው እንዲኖር አዎ እንደ እንደውፍ እንዲበር አየር ላይ የተፈቀደ ለሞራዎች ለወፎች ነው እና የሚፈጠረው ነገር አለ ለምሳሌ አንድ ሰው ከዚህ ወደዚህ ለመዝለል አስተካክሎ ካልዘለለ ይሰበራል እግሩ እንግዲህ ስንት ሺህ ጫማ ተወጣለ እዛ ላይ ምን ሊፈጠር እንደሚችል ችግር ቢፈጠር አሁንና ያን ሁሉ አይምሮ ውስጥ ይዘህ ነው የምትነሳው ግን ያወቀው የተለማመድከው ስቴድ ይሄን ሁሉ እየጠፋብህ እንደው መሳት በረስት ቀር እንደው የመፍዘዝ ሁኔታ እና ያን ያህል ያዳበር እንሄዳለን እና እንዳልኩ እዚህ የመጀመሪያ ደረጃ በረራ ትምህርት ቤት 6 ወር ነበር የሚፈጀው እሱን አጠናቀቅን ሱን ማጠናቀቅ ጨረስ ማለት ሁለተኛ ደረጃ አለ ያ ሁለተኛ ደረጃ ከዚህ አይሮፕላን ከፍ ያለ ፍጥነቱም ይጨምር የሚሰሩት ስራዎችም ብዙ ይሆኑ ወደዛ ደሞ ይከዳል ያ ቦታው የት ነው አስመራ እንደገና ተመልሰን ሄድ ተመልሳችሁ አስመራ ሄድን አሁንም እንደገና እንደ ተማሪ ሀብላችሁ ጀምራችሁ አዎ ሱን ሀብለን ያኛውን ጨርሰን አየር ላይ መቼም መሬት ላይ ሲሆን መዞሪያ የሚዞርበት ቦታ ከርቡ ምናምኑ አደባባይ መዞር ምናምን የሚባል ነገር ያለ ነው መሬቱ ጎማው የሚሽከረከረበት አስፋልቱን ተከትለን ነው ጥሰን አንሄድም አየር ላይ ሲሆንስ እንደዚህ የተሰመሩ ነገሮች አሉ አዎ የተሰመረ ሰው በአየር ላይ የተሰመረ ከዚህ ከዚህ ተብሎ የሚባል ሳትሰታል አቅጣጫ ሳትሰታል ምናምን የሚባል ነገር ትክክል አለ ዝም ብለህ አየሩ ተመቸኝ ብለህ በፈለከው አቅጣጫ መግባት መውጣት አትችልም የተወሰነልህ መስመር አለ በዛ መስመር ነው የምትሄደው በራዳር ውስጥ ነው ራዳርም አለ ራዳርም ባይኖር መሬት ላይ እንግዲህ ካርታ ማንበብ ማብረን እንማራለን እና ካርታ ስታነብ የመሬት ቅርጾቹን ወንዞቹን ተራራዎቹን ምናምን ታያለህና ያን ምልክት ትይዛለህ ስለዚህ ተነስተህ ወደዛ ነው የምትሄደው ስትመለስም እንደዚህ መግቢያ መውጫ አለን ምልክቶች አሉን የመረት ላይ ያሉ ግን አሁን እንዳልከው ጨለማ ከሆነ ግን እነዛ ነገሮች አይታዩም ዳመና ውስጥ ከሆንክ አዩና ምን እዛ ላይ ርቀትህን ምነግራhall ኮምፓስ እንጠቀማለን አቅጣጫ እና ያቺን ተከተለ የተወሰነ ዲስ ርቀት ከሄድክ በኋላ ወደ ቀኝ ትዞራለህ ወደ ቀኝ ከዞርክ በኋላ የምትፈልግበት አቅጣጫ ላይ መዞር መውጣት አለብህ ከምዞረው እና አለው የመሬቱ እንደውም ሳይሻይ ሰማዩ ትንሽ አሞራ አለ አሞራ አለ አሞራ እንደሻው ነው አዎ አሞራ እንትን አያረግም አይከላከልህም አይቶ ዝም ነው የሚልህ እንጂ መጣብኝ ብሎ አይሸሽም እኛንን ምን ሸሽ ናውና ሞተር ከመጣብህ ሌሎችን ነገሮች ከመጣብህ አይሮፕላኑ ሊጎዳ ይችላል እዛው የመቀረተም ሁኔታ ሊኖር ይችላል ስለዚህ ሁልጊዜ አይን ፈጦ ነው እንግዲህ ሁለት አስተማ አንድ አስተማር ተማሪ አራት አይን ነው እንደዚህ ሀፍጥጦ የሚያይሆና የተወሰነ ከፍ ሊመጣ ይችላል አሞራው ድንገት ሊመጣ ይችላል አዎ ሊመጣ ይችላል ስለዚህ መጠበቅ መቻልና ከርቀት ካየው ወደቀ ወደ ግራ ብለ ማሳለፍ መቻል አለብ እሱ አያሳልፍ ማያ እንትን አይልም ራሱን ጉን ስራ ነው የሚሰራ አደጋ ደርሷል እንደው በመጀመሪያ ዙር ላይ ከጓደኞቹ መካከል እርሱም ብቻ የሚያጠንቃቃነቱ እንዳለ እንግዲህ አለ አደጋው እንግዲህ ይገጫህ ላሞራ ግን
يا مورا قتشت من على بوزو قدات ما يدرس ليون ينكتو ميلف كمفون وين منام كمفون بركات يهونا نقدر ليناكا يشلال أن كل جزء راسين ما زجاج جتره إن ذا بيهون بمن مارك ندلل به ورد من مريا دمبو شالو يتقود داي موتا يلم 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 يتقود داي يلم بيجاكورزوك لا يلم أسمر هذا باتشو ولا تني درجات مرتون جمراتشو. وزلك على اللي لالن قد وردي إنه كهلا يا يدريدو سلطانة سلنا برا. هون من دونه سموتشي بوتا وتشي من اللي هو تقص. هون لك تويوتا مكينا نرته لنا نرته لنا. كاوتشو منا منو في اللي هو طالو عند زينة نجارنا. إن بزو ساعتين ورا هال زاوستو عند تاتنا. وتعودشون لنا فتنتهم تنش فتن لا سلزج استسافهم عبرو مفتن على اللب يقدم على روبران كقدمه good home كوا كا سو تكنولوجيا سلونا ما كلام واي كرم أي قدم أو لذي نوع عندي هي أي مروخ مفتن على فتن ما هو على اللبت أي نايتو لا يمرو ينقران أي مروخ كالكوليت أرجو ويجي غرين يعزل سكند ولا بالذات فراكشن اوف سكند من كساكس مشال اللبت عند بوتا لا يا نغر كقومه ادغا نو وساني مستاس كدياس تشغرا لا قلنا ايه نو انغدي وانه سرا ازامس بزوال تشغرنا بزوال تشغرنا انغدي اسو غا من الله ايه انغدي ود طور ايروبلانوش لمغبات يمياسچلح السلطناوچ زالا يالو ጠበቅ ያለ ነገር አለ እንግዲህ እንዳልኩ ቅድም ሰው መሬት ላይ እንዲቀመጥ ነው የፈጠረ ሰማለ ከወጣ መሬት ስበት አለ መሬት ስበት ሊጎትት ይችላል ስለዚህ እሱን መከላከል መቻላል ስትፈልግ ብቻ ነው ወደዛና ማኑቨርስ ሰራ ለምስ እንደዚህ አይነት ነገር ለስራ ስትል ከግራቪቲው ነው የምትወጣው አዎ ከግራቪቲው ነው የሚስተና እዛ ላይ من هنا المسألة هنديه بميل بيت جزي زي صورنا تاچين يالله فساش بملو ورغرة تاچين يوم بدأ وهاي نوع دمو منو منا هاي مرو تاچين مهدو دم يك النسال سلز عينه بجيلان منا يعني نقدر زانو من اللي ما مدو سلز يلبسوا تشالو من اللي بساتشو زي قام يتسرون زي اللي يتسرون الناس كسرك እንደዚ በመትልበት ጊዜ ደሙን እዚ ጋፈኑ ያስቀርልሃል እንዲመለስ እንዲም እንዳይ ወርታች እንዳይፈስ እና አይነ ደህና ይሆናልና እዚ አይነቶች ነገሮች እዛ ላይ እየተለማመድ ወደሚከተለው እንግዲህ ደረጃ ለምን እዛ ላይ ስንደርስ ነው እንግዲህ 33 ጀምረን ወደ 9 ሰው ነው 7 ሰው ቀራጨረስ ነው የቀራና በዛ መልክ አብራችሁ ከጎንደር ከመጣችሁ ልጆች መካከለ አሉ? አሉ አዎ አሉ ከሰባቱ መካከለ ማለት ሰባቱ ውስጥ አሉ? አዎ ሰባቱ ውስጥ አሉ። ሁለተኛ ደረጃ ትምህርት ውስጥ እንዴት ነበር? እሱ እንዳልኩ ነው ቀለል ይላል አሁን ከተማ ሁሉ መውጣት ለጀጭ ጸመጸውራችን ውጪ ወጥተን እንስተካከላለን ከተማ ወዞር ገር ብለን እንመጣለን እና ትንሽ ለቀቅ ያለ ልንመጣ ህጉም ረቀቅ ይላል አው ለኮኮ እኛም ጀመረ በመፈራረም የተጠበቀው አሁን ነገሮች አው የቀለሉ መጡ እና ግን አሁንም እንድናተኩር ሰዓት አለን ሊሚት በዛ ሰዓት መግበት ምኝታ በዛ ሰዓት መተኛት አለብ መተኛትህን መቆጣጥ ይቆጣጣራሉ ምክንያቱም እንቅልፍ የግድ መተኛት አለበት ነያን ሁሉ ቁጥጥር አለ ሐኪሞች ይመረምሩናል እና ብዙ ነገሮች እንግዲህ አይን ጆሮ እነዛ አምስት ህዋሳት እነሱ በደንብ መስራት አለባቸው እና እነሱ ሁሉ ቼክ ይደረጋሉ በኋላ ወደ ከበድ ወደ ያለው ስቴት እንደውም በየቀኑ ነው አውሮፕላን ከመግባት በፊት ምርመራ የምትመረመረው እና እንዲህ ያለ ሄደ በኋላ እዛ ስበራ ላይ ጨረስን ጨረስ ያኔ በረራ ክንፍ ይሰጣል የበረራ ክንፍ ወደ 10 منام متهونو تماريوش ده أسرع عند تماريوش تي هاي سمنت هروبلان برا لي صار تفكيت ناي وراك كم فاتش ناي وراك كم فاتش بزي هون نجوم كونن نجي بايلتي هون بقولو أوفيسر ما هلا لبت يميل نجار على أنا لسه يتزعج النبر. سلازي تمل ساتشو ولا دبر زيت اللي تمتون. ده هون سنجرس ناين غش ك
كتمرق مهلا وده بيشفتو متندم وزادم ويجت ترينينغ قال له بس زي ما هالبيت سب أي مطعم هون يا اسمراء ونسنجرس فكر تسدن فكر تسدن اسمراء يالنو دوم يعني باوتوبوس بعدوا شري منا من أرجن غندر متان إذا يتوسّن عندور نوندزي كويين كذا تملسن وداس مرة. بق كذي بوهلا كنيا وتهلان. يمن قستون هلا. بقى. لاجر هنا هلا. يمن قست سال. لاجر هنا هلا. لاجر عند سواسرة كبوه. هنا تنبو. هنا تنبو زا. تملسات شو ده مو ده دبرزيت من. دبرزيت من ده جهوز سلطان وش. سلطان واستقبل جيتوست سند جرسن. انقدو ده. بطالك آه. آه مكون نتكورس. جبان السود ست سباتور النجار سونج جرس الوهلا نجدي أو لكفتني تمرت ود أمريكا هيركو إيه مالت كم طالك أنت وهلا يمشتو بركاتا كذي كدمينا برو بيتبيع أمر أرلاين برو هلا تلو ورز زهرو سلطان عندنا يوسف تلو أرسوم سلطان عندنا نزا كفتني تمرت نوزا جت يا أمريكا هيوت مني مثلاً لميلون دغمو كتلن نايوالن مكنياتهم كتوسنا مهبرسب مالت قوان قوان باهلون أنوان وارون هيوتون كم يوكوت يتوبيا مهبرسب ودا عديس يهونا مهبرسب كما توالك عنات دغمو للا معارق ودا ميقين يبت لشاقا قرونو كافتاك ويتاوالا تمال سنوات علن يتودد عشو تمال كاتشاتشين يا جرال الحدين يهوت سجس هيا ينو كفتا قويتا بوالا تامل سنة تالنا براجون قويو تامل سنة اللي تدرج في تامل كاتشين وده يمتوالك أنت ما مكتل متوالك أصعب بالون يمتوالك مكتل متوالك أنا قدي مكتل اللي متوالك أصعب بالهم زم متوالك يبالي قد ما روا قاعد عندي سكوكونات عندي سكوكونات سنوات مكتل متوالك أنا متبالو شو ما كوننا شو راسو سوستنو شو ما كوننا هو لسوست درجاني علو سنسي شرسنو مكتل متوالك كورس زيوسرين مكتل متوالك متوالك ወደ አሜሪካ ሲከር ግን መተዋለቃ ሆኖ ነው አዎ ምክትል መተዋለቃ ሆነ ነው ምክትል መተዋለቃ ምክትል መተዋለቃ አሜሪካስ ደርሶ እንግዲህ ከተለያየ ዓለም የተሰበሰቡ ሰልጣኞች ናቸው ምን አይነት ነበር የት ከተማ ደረሳችሁ እና እንዴት እንደሆነ እስኪ ንገሩን አሃ እንግዲህ ይሄ የሄድንበት ቦታ የዚህ ማሰልጠኛ ቦታ ነውና ካምፕ ነው አዎ ካምፕ ደሞ ያው ዘቀደም ሲል ወነበርንበት በዛ መንገድ እንግዲህ ሰልጣን አዎ ሰልጣን ባለው ሁኔታ ሊሆን ይችላል እና ሚሰጡ እንደዚህ መጽሔቶች አሉ እነሱ ምን ምን ማድረግ እንዳለብህ አቅጣጫ ሁሉ ሰፈር የት እንደሆነ ሰፈር ውስጥ በአውቶቡስ ነው ትልቅ ከመሆኑ የተነሳ ከዛ ካምፕሱ ነው በአውቶቡስ ነው ወደ ልክ አሁን እንደ ከተማ አውቶቡስ እና እነሱ ሁሉ ያስተንዋል ሰዎችም አሉ አብረው እንደሚያሳዩ እንደዚህ እንደዚህ ያልገው ትንሽ ጊዜ መደነባበር ሁኔታ ይኖራል በኋላ ግን በሶስት በራት ቀን ለምደነው ምንም አልተቸገርንም በ1965 ነው አሜሪካ ሄዳችሁ በአሜሪካ ሄድ ነው በእኛ በ1968 አሁን ቅድም ያልኩህን ኮርሶች በሙሉ 68 ከሆነ ከአሜሪካ ጋር የነበረን ግንኙነት ባየር ኃይል አልተቋረጠም ነበር ገና አልተቋረጠም ነበር ችግሩ አለ ይወት ምናምን ምክንያቱም አመልካከታችን እኮ ቀይረናል አዎ ግን እንትሉ አልተቋረጠም ግንኙነቱ አልተቋረጠም እኛ እዛ ያያለን በኋላ ጨርሰን ልንመጣ አካባቢ ከዚህ ኤምባሲ ምናምን መዘጋትና ሰዎች እንዲወጡ ተደረጉ ያኔ እኛ ወረድ ጨርሰናል እዛ ማረጋችሁን ይዛችሁ ማን ነው ስልጣናችን ስልጣናችን ጨርሰን አዎ ወደዚህ መጣን ከኮሎኒያሊስት ሀገር የመጣችሁ ተብላችሁ እዚህ እንትን አልተባላችሁ አለ ወክያቱም አዲስ አስተሳሰብ እየዳበረ መጥቷልና ኮሚኒዝም አሳሰብ የዳበረ መጥቷል አዎ አለ ግን የኔ ያህል ስር የሰደደ አይደለም እየቆየ ነው ያ ነገር የመጣውና አልተቸገርንም እንደውም ምንድነበር እዚህ ስንመጣ ኦሬዲ ከአሜሪካ ጋር ያለው ግንኙነት ተቋረጠ
الناس يسطون ويتجوز على روبلانو شكاه هلو كرة جنزب كفلن كرمن يكفلن وجنزب نبرة سرعت سكير يعني ببلت عنده بلت النبرة زاو كرة مكياتهم نبرة وتشاتلين سايسون لدرجان ستم مالو لا تنسلهونه هنا تنو جن وردي زين متى كراش عار جن ينط تفضل عندور مالتك متنا تملساچو ود راشا هيت ሁለት ድድ አገኘው ሶ በዚህም አሜሪካን አጣኑ ለውጡ የትኛው የተሻለ ይሆናል እንግዲህ አሜሪካው ጥሩ ነው ለቀላል ነው ዘዲያቸው የራሻው ትንሽ ከበድ ይላል ቋንቋም ራሱ ይከብዳል ቋንቋ ባስተርጓሚ ነው ምን ጽፎቹ በሙሉ በነሱ ቆ በራሻኛ ቋንቋ ነው እነሱን አስተርጉመን ነው እና ትንሽ ከበድ ይላል راشا روبلان سيسرا لراساچو بلو نو ميسروت لنسو سوونت تبلو نو نسو جاچو صفافي نو مقطاطريو ستايو لنيا اجينيا زملا هيدا وتف بتلنات يا امريكانوش كن يزي عينت شجر يلبتم لهولم اندمي هون ادرغو نو ميسروتنا سكن لمدو درس زام شجر نبره او طورنتم لاي نبرني اند ك صومالي صومالي غار እና ቶሎ ድርሶ የሚሄድ ኮርሱ ጨርሶ የሚሄድ ነገር አለ እና ድብልቅልቅ ያለ ሁኔታ ነበር እንደምንም ብቻ 8 ወር ነው እንደዚህ ፈጀብን እሱን ጨርሰን መጣን 70 ላይ ወደ ኢትዮጵያ መጣችሁ አዎ 68 አሜሪካ 69 ራሻ አዎ 70 ላይ እንዳጋጣሚ ጦርነቱ መስመር ያዘ ዳርያ እኛ ስንደርስ ኦሬዲ እየሸሸ አዎ ሱማሌ ሙሉ ሙሉ አልወጣም ግን እየተንደረደ እየወጡ ነው ካራማራ ተይዛ ነበር አዎ ያኔ ኦሬዲ አይ ተለቋል ተለቋል ተለቋኛ ስንደርስ ተለቋልና ጫፍ ጫፉ ላይ ቀንዶ አለ አይደለ በዛ ሰፈር ነው የነበረውና እኛም ቸኩለናል ያ የተማርነውን በተግባር አለማሳየት እንዴት ሀገራችን ተወረረችም ትላለች አዎ እና እዚህ እንደመጣን ኦሬዲ ቀደም ብሎ ነበር አይሮፕላኑ የመጣ ከኛም በፊት ቀድሞ የሄዱ ሰዎች ነበሩ ሰልጥነው የመጡ አስተማሪዎቻችን እዚህ ተገናኘን እኛንም ትንሽ አሳዩንና ካሮፕላኑ ጋር ነው ያለማመዱን ከዛ ወደ ግዳጅ ነው የገባነው ኩባዎቹ ግን ከእናንተ በፊት ቀድሞ እነሱ ቀደም ብለው ነበሩ እኛ ያዝነውን አይሮፕላን አይደለም ያዙት የራሳቸው አይሮፕላን ነበር ያዙት ከዛ ስራችሁን ጀምራችሁ ስራ ጀመር በፍላጎት ነው መነሻችን ጎዴ ነው እንግዲህ ምን ነበር ግዳጃችን ተደራጅተው ይመጣሉ የሚል ግምት ነበር ነውና በተቻለ መጠን አቋርጠን ገብተን የነሱን አቤዛቸውን የመሬት መስተታንካቸው ምናምን ብቻ እንዳይመጡ ነዳጅ ማከማቻቸውን ምናምን ማቃጠልን ማዳይና እንዳይመጡ ለማድረግ እና በዚህ ስራ ላይ በጣም ተጠምደን ነበር በስራው ተወጣችሁት ግዳጃችሁን ተወጣ አዎ ጊዜ ፈጅቷል ያንንም ግን በጣም ውጥረት ላይ ነበር ኤርትራ ደግሞ የራሱ የሆነ ችግር ነበር ወደ የመረራዋት ሁኔታ ነበር እዚህ መዛብያ ኮኮብ ጥሪ ደሞ ላይ በኩል አዎ ዘም ጥሪ ያለ እና ምንም ረፍት የለና አንዳንዴ ቀጥታ ከኦጋዴን ወደ ኤርትራ ምን ሄድበት ጊዜ አለ ከኤርትራም ወደ ኦጋዴን ምን ሄድበት ጊዜ አለ እንደ ሁኔታው እና በዛም ያኔ ተወጣጠረ ዘመን ነበር እናንተ የፖለቲካ ስርዓቱ ምንም አይመለከታችሁም የወታደርና ግዳጃችሁን የምትወጡት የሚያዛችሁ አየር ኃይል ነው ተከከል አየር ኃይል እዚህ ቦታ ላይ ሄዳችሁ ይሄንን ነገር ፈጸም ያለቃ ተዛዝ ነው ተከከል እሱንም ደሞ ማመን አለብህ ሶማሌ አዎ ድንበር እንትኑ እንት ሶማሌ መጣይ ግድ ማስወገድ አለበት ብዙ ስራ ተሰርቷል ወደዛ ሄዳችሁ ስራችሁን ሰራችሁ ብዙ ህይወት ጠፍቷል ብዙ ንብረት ወድሟል ከእናንተ መካከል ግን አይደል አዎ በእኛም በእናንተ መካከል አዎ ጓደኞቻችሁ አዎ ጓደኞቻችሁ ከታች በሚተኮስ ሚሰቀቀል አዎ እነሱም ይዘጋጃሉ አረቦቹ ለነሱ ይደግፋቸው ነበርና ይሰጧቸዋል አሁን እንት ማየር መቃወሚያ ነው ይባላል በተለምዶ አጠራሩ አየር መቃወሚያ ይባላል አየር መቃወሚያ አለ ይሄንን ክፍል ብዙም ሊነኩት አልፈለጉ አዎ
كن سفينة مسترى يهونا قدين دالو ردالو تكاكل بقل باقل ملينة بقل بان داقر مسترى وسايد تمد بان داقر بيت سبوست يتدرقن انتن يا هايلي بلاينة زيقان برا زيقان دا زيهونا مالتو أسفلاجي عدلم لا دبا وين لهزب عدلم علينا ساتشو بقل نورالن كفر لقاشو زاني تيكون يالاج يعني يعلك أنا كمتوالك النت وكم كتر متوالك النت متوالك النت أمريكا هني إنه ما رغوي متالي الزاهرون متالي الزاهرين متالي إذا سطون بعد الرغوت تمرت تصادفون تمرت وقت تبقى هي متوالك النت ما نقدر نشلي كتاج كسر لك النت جمروس كمتوالك النت بتمرتنه هي سلطان علي سلنبر من التي سلطان وطيتون اللي جم جم يشلال كذا وجهي قال يا من لما مكتل متوالقا كون قلت تامت كم والله يقد متوالقا مهنا له كذا اندزا ياله نو ميهدو شامبل شالقا ياله يهدال نا يقد نو مارق ماغنيت يقد نو يا سومالي طورنتا بقى يا اسمراوم يا باند وقت زمتشا نغروچو ابقو ارسو بيتسبو دما مسرات بزان غزي نو يهدوت بيتسب يمسرت كوت ب 73 عامه مرت نو اكو ايه تاريخ كله 73 لا لا 7 ما ينتمو تاريخ ازا غا بقى 72 لا 71 لا كاي يعنيو بقى يعنيو دمو اسك 74 اكاي قتلوا لاكتو عليه بيتسب 73 لا مسرتو ابرو ادغون اغبو ابرو ادغون ያባቶን ጓደኛ ልጅ አገቡ መርጣው አንዳንድ ጊዜ በገጠር ወላጆቻችን መርጣው ያመጡልናል እርሶ ሄደው መርጣው ነው ወይስ ደግሞ የለም እንግዲህ ያው ትምርት ቤት ላይ ተያየን ስንተያይ ምንድነው አንዴ እነሱ ጎረቤት የሆነ የኔ ጓደኛ ትምርት ቤት መርጣ 11ኛ ክፍል ይያላችሁ ማለት ነው አዎ ሁለት ክፍል ወደ ታች ናት እና አንድ ጓደኛዬ ያንተ ልጅ ታውቃታለህ ወይ አለኝ ምን ማለት ነው በልጅነት እነሱ አዳድሯል ማለት ነው አዎና አይ አላቀም ማለት ትምርት ቤት እቻት ለያባል ሀዲ ልጅ ሁላ ሳይየኝ አልሀዲ ያልሀዲ ልጅ አዎ አባል ሀዲ ነው አቃቸዋለሁ እንግዲህ ተመሳሳይ ስም ስለሆነ ይገርመኛል ሁሉ እንዳጋጣሚ ተመልካቾቻችን ፊል ለፊት እሳቸውም አሉ ያቻት እናት አዎ ኦኬ እና ከዛ በኋላ ተያየን እንግዲህ አንድ አመት ኦልሞስት 63 አመት ተመረተ ነው ይሄ 63 እንደጨረስኩ እኔ ወደ አየራ ለሄድ ከዛ በኋላ በደብዳቤ ነው መንገናኘው ለረጅም ጊዜ የዛኔ ጓደኝነቱን ጀምራችሁ አዎ ተጀመረ በደብዳቤ ያንተ ልጅ ብሎ ግን እነሱ ናቸው ወይስ እርሶ ጓደኛ ልጅ ጥቆማ ሰጥተው ማያቁም ለጓደኞቹ የለም ምክንያቱም ያ ጓደኛዬ ነው እንግዲህ እነሱ ጎረቤት ነው የኔ ጓደኛዬ ነው እና ብዙ ጊዜ አብረን ጫወታለን እና ታውቃታለህ ወይ ያንተ ልጅ ያባል ሀዲ ልጅ ስለይ እኔ ነው እንግዲህ አይምሮ ውስጥ ስራ መስራት ይችላል አዎ ስራ ደግሞ ከዛ በኋላ ያለው እሷም ደግሞ ታስተዋጽኦ አርጋለች ለጥንካሬያችን አይደለም እንዴ አይ ማሻአላ በጣም ደስ ይላል ማለት ባንድ አካባቢ ቤተሰብ እንደዚህ የተዋወቀ እንትን ከመጨረሻ ድረስ ትልቅ ስራ ይሰራል እዚሁ እዚያው ጎንደር ተጋባችሁ እዚህ ነው የተጋባነው አዲስ አበባ አዎ አዲስ አበባ ወረደ እዚህ መኖር ጀምረናል ምንም ቦታም ያልሰጣት አዲስ አበባ ለትዳር መስረት አድርገው አዎ አቀ አሁንማ ማቀጅ ሰጠውኩ ምን ዋጋ ምን የትኬዳል ወሰም ካዲስ አበባ ወጣው እዚህ ቤት ምናምን ክራይ ላይ አገኘን እዛ ተቀመጥ እና ኑሯችን እዚህ ሆነ ባካዋዛ ወደ ትዳር ገባን ስርዓቱ እናንተን በደንብ ማስተናገድ አይችልም ነበር እንዴ ኪራይን ምን አመጣው ለመንግስት አገልጋይ ናችሁ ሀገር የመሰረታችሁ ያላችሁ በሀገር አስተዋጽኦ ያደረጋችሁ ናችሁና ለወታደር ተብሎ የሚሰጥ ቤት አልነበር ቢሸፍቱ አለ እኔ ግን ዘመኖር አልፈልኩም ካምፕ ውስጥ ነው አሱ አዎ ካምፕ ማለት የዚህ ባለጓዝ ባለጓዝ ነው የምትባሉትና አዎ ትዳር የሚይዙ ሰዎች ባለጓዝ ነው ይባል እነሱም የተለየ ቤት አለ እዛ ነበር ግን እሷ ትምርት ጨርሳ እሷ ከመትመላለስ ከዩኒቨርሲቲ ገብቶ ነበር እሷ ነበረች ስጨርስ ስራው መዛው ነው አዲስ አበባ ነው ስለዚህ እሷ ከመትመላለስ እኔ ብመላለስ ይሻላል ብለን አዲስ አበባ ለመኖር ወሰን
نعم زعم الكل نجد دبر زيت بيشوفتو بيه نورو عجينة برجال نمر عند سبعة ممتاز عندك مو سرعته لا يدق فوقه لأن كده مو تدرب ما بالله بس إنجدي هون يدقن سلامتان سرعه يالله إنجدي وجهنا وهي وقادين وسطنا وهي وده سمينا سلازان يدالن زاهدان يتلوه وطننا بيجيزو بيجيزو من سرعه ينبر بتر ميدا مسكلي يا شالك أنت معرج يا ستوت من دونه بقويته ونو ويستك مو جبدونه إنكدي مدى بني سرعين سرتشالو إنكدي كسو سو إلا يالله هن سرتشالو سو راسو يمسكر الله هنجي راسي هن سرعه هملو نجار يلنيم جن كوست بمسرعش وسرعش مش شلما وش شلما وتش نبر وساعات شلما نبر سيرتيفيكيت وتش منامن سن سولو يسطوي نبر جن ما عرقو يعني وقتن تبقو يمتى ما عرقنا وقتن تبقو بحالا نو كوري اللي تلاي سمتا دعنا يا تورن نتال قومن كير تراجر دعنا بزات تورن نتلاي يكوري يتما عرقلاي ترجع تاجي إن شاء الله جيب شالك على نورمال مسمار تقدر. وستون عندنا كوم وستون كان كانوا وزو أنت سلمي هون دو لاي لاي وبتشاب النهرو يتشالات ميونه. يكونوا الناس معربو متى كونوا الناس بعندي متى مارك الجنرال جالو لكن الجنرال الناس. ليتنار كورنيل ملو كورنيل كذا جنرال. النزي سوستون معربوش كليتنار كورنيل جمرو يالله بجبدو بسرعونه. بسرعين. بسرعين بسرعوا مالت وقتون تبقوا من اللو عينة نقر عدلم بسرعون بمسراتو يامتا ما أرقنهم امي مروحاتشو كفلوتشن يستوصوتشو اللهم سلان نسومان ساتن شلالن بشارك النت بنبرو بزمني مروحاتشو ينبرون بيتنان كل النت كرسو سردمو كفتن يدرجاي درسوس لما أرقيا بقواتشوس يجواتشو اندي እንግዲ መጣለቃ ከሆን ጀመረና ወደ በረራ መስመር በትክክል ስንገባ ብዙ ክፍሎች አሉት ያ የምትመደብበት ቦታ ካስተዳደር ጀመረ አስተዳደር ሙስጥም ተገባለህ ፓይለትም ሆነ የደህንነት ኃላፊ ደህንነት ማለት አደጋ እንዳይደርስ የመቆጣጠር ሌሎችንም ሳፕላይ ሎጂስቲክስ ምናምን ይያል ከዛ ባንድ ቦታ ላይ ብቻ አይደለም ተቀመጠው የሚቀጥለው ስቴድ ወደ ሌላ ስራ እና በዛም ይያደክ እና መስራ ቤቱን ያወቀው እያንዳንዱን ክፍል ያወቀው ነው የምትመጣው ማለት ነው እና የራይል ውስጥ ጦርነት በሌለ ጊዜ አስተማሪ ነው ምን ሆነው የተዋጊ አይሮፕላኖች ወይ ማውደ አዲስ ተቀጣሪ የሚገቡትን ደግና ተመለሰን አስተማሪ ሆነ ለነሱን አዲስ የሚመጡትን እናስተምራለን እና እነሱ ያስተማርናቸው ማድገው አሁን እንግዲህ ብዙዎቹ ተበተኑ ያኔ በ83 በውጭ ሀገር በመን አሉ እና መቼም ከሌ ከሌ ያለልህም አለ የማስተማሩ ሁኔታ ጦርነት ሲመጣ ደግሞ ማስተማሩን ተቆምና ወደዛ ወደ ተፈልገው ቦታ ተሄዳል እና አለቆቻችን በተለይ በንጉሱ ዘመን ሰልጠነው የደረሱ ሰዎች ሁሉ ግዜ ከፊት ናቸው እነሱ በስፖርቱም በመዝናናቱም በመኑም በስራውም ከፊት ናቸውና ለነሱ ጋር ለመدرس ነው ምን ተጋለው እነሱን ለመሆን እና ሰርቶም ያሰራ ሰው ነው የሚያስፈልግ በዛ ቦታ ላይ ይያለ እንጂ ቢሮ ቁጭ ብለህ ምታዘውና ምታሰራው አይነት አይደለም እና እነሱን እየተከተልን ያደግን እነሱ ማጠገባችን ያሰለጠኑን እየሾሙን እየሸለሙን ነው እዛ ደረጃ ላይ ያደረሱን እናንተስ እኛም እንግዲህ እንሞክራለን እንግዲህ ይሄ ከአብዮት ከመጣ በኋላ ነገሮች ተለወጡ እናንተስ ምትሏን ካፍታ ቆይታ በኋላ ተስባታለን የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጣለን አብራችሁን ቆዩ ተመልሰን ወጥተናል የተወደዳችሁ ተመልካቾቻችን አለቆቻችን ሾማው ሸልማው
بسرعتشن يبرتها تو نو بنقول شو زمن ينبرتم بدرج زمن ينبرتم كده بدرج زمن ينبرو على أتشو بنقول شو زمن تلك درجة لا يدرسون هاتشو نانتا بنقول شو زمن بس كما تقولك النت معرجن يعني ناتشو ناتشو بدرج زمن نقول شو معرجو شو متوس النانتا تجمع على كاستونوس نينيا على كاسن هون على متادل هدو ይሄ ያቢዮት ነገር ገባ እናንተ ጋር ይመጡት እነሱ አዎ ይሄ ያቢዮት ቦታው ተደር ቤት አይደለም እና አሁን ነገሮች ሁሉ እየተለወጡ ያው ደርግ ሚቀናቀነው ምነው ማጥፋት ነው ብዙ ሰዎች ታሰሩ የተሰው ማሉ የተገደሉ ማሉ እና በዛ መልክ ያ የነበረው ሁኔታ እየተቀዛቀዘ እየፈረሰ ልልህ ይችላልው መጣ نا يا مفكر لما قسمي بالنجر متى؟ ثمانية عند الله. يا وزالي بزوج. أرسو يزنيش على كأن برو. ما نقول نقول الكولنيل. لا ليترال كولنيل. ليترال كولنيل. نا نسرم إنه ما الدرس بينهم. كم كيزني وجن برو؟ ويش مرة جوا الدرسوتن؟ مرة جوا نيان على كربوننا. كفتنيا بالا كفتنيا انتم مش نبروا الناسون نبر يتفلقوا الناسون يو اسوغدواچو كذا بحالا بالقا نغر لا نغر كله تبلاش الذي دغمو تلك هاجرن لهاجر تلك استواصو يميابركتو ينبروا ينانتا لقوچ نبروا ناتشو بطفاتاچو ليتاسرو ليكسسو ይገባል ወታደራዊ ፍርድ ቤት ነው ቀረቡት በመሰረቱ ወታደራዊ ፍርድ ቤት ቀርበው በወታደራዊ እርምጃ ነው እንጂ ተሰረባቸው የፍርድ ሂደቱን ተከትሎ አልነበረም ነፃ ለቋቸው አለ ብዙዎቹ ፍርድ ቤቱ ነፃ ወታደራዊ ፍርድ ቤቱ ነፃ ለቋቸው አለ ነፃ ለቋቸው ብዙዎቹም እንደሚሉት ጀነራል ፋንታ በላይ ስማቸውን እየዘረዘር ነው ከሰጥላል እነዚህ ሹማምንት እነዚህ እናንተ ከፍተኛ እንትን በሀገር ላይ ትልቅ ስራ የሰሩ ሰዎች ነበሩ እናንተንም የሚያፈሩ ሰዎች ነበሩ የተወሰደባቸው ግን የቁጣ እርምጃ ነው ያው የስልጣን መቀናቀን እነሱም ሀገር እናድን የሚል ጥሪ ነበር አቀረቡ የነበሩት በእርቅ ነው ነገሮች ሊከፈ እንት ሊሉ የሚችሉት በሰላም ነው እንጂ በዚህ ያምባገነነት አካሄድ አይደለም የሚል ነበር ሐሳባቸው አንድ ትልቁ ስተት የሚባለው ያ ነው የ81ዱ ርሸና ነው ሁሉንም ሰው ያስደነገጠ በርግጥ ሲቪሉ ስለ ነገሩ ብዙም ላያውቅ ይችላል እዛ አካሄድ እንደሆነት ያደረጉት ጥፋት ነበር ግን ማ እነሱ የተገደሉት ጀነራሎች ከዛ ውጭ ከበፈንቅለም እንግዲህ የገደሉት ሰው ነበር ለምሳሌ 1953 ላይ እነ መንግስቱ ነው ሰብስበው ነው እዛ ላይ እንትን ያደረጓቸው የቀድሞ ባለስልጣኖችን ሰብስበው ቤተ መንግስት ውስጥ ገደሏቸው ተንቀልቅለው የገቡም አሉ አልተፈለጉም እየተባሉ የገቡ ነበር የናንተ አለቆች 81 ላይ ግን ዱለታ ከማድረግ ውጭ የገደሉት ሰው ኖሮ ነው የለም የለም እንግዲህ የሐሳብ ልዩነቱ ቆይቷል እና ያን ሐሳብ ልዩነት ለማስተካከል አልተሞከረም የኛ መሪዎች እንደው ቢከሽፍ እንዲያረጋሉ የሚል ነገር አልተዘጋጁ እና ይሆናል ብሎ ነበር ያሰቡት በወቅቱ ፕሬዝዳንቱ እዚህ ሀገር አልነበሩ እና ከይሆናል የሚል ግምት ውስጥ ነበሩ ግን ነገሮች ሁሉ ተለዋወጡ ተስፋይ ነበር ሹሙት ፕሬዝዳንት ነውቹ የሹሙት ሰው ነበር በራሳቸው ላይ ገና ነው ምሽ ተረጋጉ ወር እንትኑ ላይ ያለነ አዎ ገና ያዘረኔ ካየር ኃይል ማን ነበር እነ ጀነራል ፋንታ ጀነራል አማሃ እነ ጀነራል ተስፉ ጀነራል ሰለሞን ብዙ ናቸው ከምድር ጦርም ነበሩ አዎ ከምድር ጦርም ነበሩ እና አልተዘጋጁም እንደው ይሄ ባይሆን እንዲህ እናድርግ የሚል ነገር ባይመሯቸው ውስጥ ፕላን ቢ አላዘጋጁም አልተዘጋጁም ፕላን ቢ እና ያው ነገር ሁሉ ከሸፈ እነሱም አለ 83 መጣ ጦሩ ተቀላላ 83 ጋር ከመድረሳች በፊት በስርዓት ችግር 3 ቦታ ላይ እንደነዚህ አይነት እንትሮች ተፈጥሯል 1953ን ካነሳን እነዛ ሚኒስትሮች
1966 ወይም 67 የአይደ ስላሴ ሚኒስትሮች 60ዎቹ ሚኒስትሮች እነዚህም ራሱ ትራሊክ ሚኒስትሮች በሀገር ደረጃ ትልቅ ስራ የሰሩ የነበሩ ሚኒስትሮች ናቸው። እናንተ እርምጃ ወሰዳችሁባቸው እንዳለለው ትርሶ የሉም እዚህ ሀገር ነበሩ እዚህ ሀገር ስም ታሪክ አለው። አዎ 66 አብየስ ይፈነዳ ጩመኮንን ነበርኩ። የኛ ግሩፕ ጩመኮንኖች ነን። ኦፊሰርም አይደለንም ይሄ በታሹምም አይደለንም እየተዘጋጀን ኦፊሰር ለመሆን እና ይሄ አብዮቱ ሲመጣ እንግዲህ እሱ ነው ችግሩ ያመጣው። እንግዲህ አብዮት ማለት መደብ ልዩነት መኖር አለበት ተባለ። ኦኬ የትኛው ግቡ ናችሁ? አዎ እና ወዛደር አለ ፋብሪካ ሰራ እዛኛው ግን ምንም መደብ የለም። ስለዚህ ተፈጠረ አንድ መደብ። ምን ኦፊሰር አዳሪ ሆነ ኦፊሰር ያልሆነው ደግሞ አሳሪ ሆነ። ያልሆነው አሳሪ ሆነ። እናንተ ካሳሪዎቹ ሆናችሁ እኛ በመሃል ወለላችሁ። ወለልና እንቺ መታሰር አልፈልግንም ካሳሪዎች ጋር ሆን ካሳሪዎች ጋር ሆን እና በጣም ይገርማል። ኦፊሰር ለምን ነው ታሳሪ የሚሆነው? እሱ ነው እንግዲህ ውቀቱ ነው እንግዲህ አብዮት ውቀት በአስተራለቀ ነው የሚመረው ማለት ነው። በቃ ዝቅ ባለው እንጂ ሁሉም ኑሯችን አንድ አይነት ነው። አንድ አይነት ነው መደብ በቃ ይኖር የግድ ነው። አብዮት ከሆነ መደብ መኖር አለበት። አንዱ ከፍ ያለ አንዱ ዝቅ ያለና ዝቅ ያለው ከፍ ያለውን አሰረ እና የማይሆን ነገር ነው። እና ምን ሆነ መሰለ እዛ ጋ እሺ መሳሪያ ግምጃ ቤት አለ እዛ አየር ኃይል ውስጥ እሺ። እና አብዮት ሲፈነዳ ህዝቡ ተሰብስበው ወደ መሳሪያ ግምጃ ቤት ገባ። አይ አብዮቱን ለመጠበቅ ነው እንጂ መሳሪያ ሆነ ወጥ ጭቁኑ ዳው ጭቁኑ መሳሪያ ፍለጋ አይደና ሶስት ጓደኛዎች ነበር ከሰው ጋር እኛም ገባን። እሺ ገባንና አንዲት ካርባይን ጠበንጃ ተሰጠች ለሶስት። እሺ ትንሽ ናት እኮ ጠበንጃ ናት የፖሊስ ሚዛት ሌባ ምናምን ማብሳደጃ ነው እንጂ እና እሷን ያዝ ጥሩ ተበተነ በቃ መሳሪያውን ይዞ እና ምን ተባለ ከአዳማ ታንከኛ ሊመጣ ነው እንግዲህ አብዮቱን ማይደግፍ እና የራኒ ሊዝ ሊመጣ ነውና ሂዱና ጠብቁ በዚች መሳሪያ በዛች መሳሪያ ታንከኛ ደስ አለን ትጻዝ ስለሰጠን። ነገሮች ሁሉ ግን ተበላሹ። ምንድን ነው የተበላሸው? ከዚህ ካቢዮት በፊት ቁርስ ሰዓት በስነ ሰዓት ጠረጴዛ ላይ ቁጭ ብለ የሚቀርበው ቀርቦ ምናምን ምናረው እሱ ቀራሁን ምንድን ነው ዳቦ በማር ተቀብታ ስርዓቱ ተበላሸ ቀረ። በቃ እሷ ትመጣለች እዛ ድረስ የምንጠብቅበት ቦታ ተሰጠን። እዛ ሄድን አንድ ሁለት ቀን ብርዱም ፀሐዩን መታን ተራ በተራ እየለቀቅ ቦታ እየለቀቅ እየተተው ነው ወደ ካምፓችን ተመለስንና እሷ ነገር ትዝ ትለኛለች። ያችን ካርባይን ወደ ደን ያልፈልግም ስትየት አለቆቻችሁስ በእናንተ እነሱ ታሰሩ። በኋላ ግን ምን አላማው እስከዚህም ጥብቅ አይደለም እና አይሮፕላን የሚበር ደግሞ ኦፊሰር ነው። ስለዚህ አይሮፕላን ደግሞ መበረር አለበት። ስለዚህ የሚፈለገው ሰው መምጣት ሲጀምር ሌላውም ሲመጣ እንዲህ እያለ ነገር ሁሉ ቀረ። በቃ የነበረው ሁኔታ ተለወጠ። ወደዛ በዛ መልክ ተመለስን። ስለዚህ እናንተ አሁን ሁለት ነገሮችን አያችሁ። አለቆቻችሁ እዚህም ጋር ሄዱ፣ እርሶ ደግሞ ሶስተኛም ጉዳይ አጋጠሙት። የ66ቱ የነዛ ሚኒስትሮች መገደል ሳይንስ 81 ላይ እንዲሁ 10 ምናምን ዓመት ቆይቶ ደግሞ የአለቆቻችሁ በቃ ተስፋ ቆረጡ። ከዛ በኋላ ከዛ በኋላ በቃ ምን አሁን በአመራር ላይ ያሉት ሰዎች ቅድም እንዳልኩ ነው ስራውን የሚያውቅ ሰው ነው መሆን ያለበት ሰርቶ የሚያሳይህ የሚያስተምርህ እሱ ሁሉ ቀረና አሁን የፖለቲካ ሹመት ሆነ። እንግዲህ የአገር ጉዳይ ከሆነ መቼም ትጠናከራለህ። ከዛ ውጭ ግን ይኸው መባላቱ ምናምኑ አለመስማማቱ አለ። ብዙ ሰዎች አውሮፕላን ሁሉ እያዙ ወደ ውጭ ሀገር የሚሄዱም ነበሩ። እንዲህ እያለ 83 መጣ። 83 ላይ በቃ ተበተን በየቤታችሁ ጎዳና ተበተን። እርሶ ከሀገር የመሸሽ ፍላጎትን አልነበረኝም። እኔ ያው ቤተሰቤን ወዳለሁ፣ ልጆች ህፃን ናቸው፣ ለማን ትቼ እሄዳለሁ የሚልና በፈለጉት መንገድ የፈለጉትን ነገር ያ ሰርተው ነበር። ኖ ክራይ ቤት ክራይ ቤቶች ነው። ክራይ ቤት ነው። አይ ክራይ ቤቶች ክራይ ቤት ውስጥ ነው።
نا لمهد حساب على نبرينيم نا عندوري هل هو لتان بر يتكمتنو تسرتشو سر سهون مدموك أيانات نقول كتمان وتعلن زغراتشو نعمل لمستكاكل كبيت سب ترى ركعتشو ما لسه بيت سب أو إنجري ترانسبورت يما تنبر الناس بالون شينا بميني بس ما من يما تنبر يتيكو ينبر الجزيء بس جبانه من نبرك من الرحل يتوتام منهم يعني كلهم عندهم يما تندزيل أون ك يقد ما قوام دمو فلقو بهليكوبتر مهير فلقو ليلو تشمارو يعني سموني نيم برو ينبر داي سيكس تبالالش أسرع سبعة أسرع يسوع متزنات زين برنسوس يجاوب سؤاليته مدبينه ينبره النا يقد النسوم أيروبلاني في اللقالو عنده هارن ده كويه تترجى ما تخصي النا يا تابع وزي أولد إيربورت زين برن زاته ملشي جابه أيروبلانو لسوستور أراتوري على سرعة نبر سون كمان تنانسوش كارونا نزجايتن سرعون قتل كسب كاس ليلو تشومي يجابو دي هي على وسمانية رات سمانية مست سمانية ست ودزينيو شو زمن أذكر متى هاتش بفيد إنه بس زينيو زمن أير لهون والتمتم من مدرسة درس بوس نقريلهم زالي عندي تمتي تشالو ما استوسو النا نداجي فسنا برجل لنا يتأيني من قديك كهونا وتوهالانو فسوا بحالا كن وده تعب أو سكر ليلو شارو بلانو شايونا كهلا نداجي نداجي يفسسانو أعرف هونا طلوب يلي ليلو شو كدمية تسطين أعرفك جاسر دي كابو كوي نورو يا نداجو قداش فسمو زالين يتمتعوا تاو قداش لما فسمو يدوبت وطاني يتمتعوا إيه ناس تابو سالو كذا أشارو بلان كتك موجود ومتنو ويستمو يتجنال ولا بيشكر كذا وشي بيكفى عير كذا وشي بعير لا يكفى شكر على كذا تني نشنا قروشنا شو من بنتن عير لا يبرو يا مورد ننتن هذا من ملكته يا أي ملكته ننتن ملكته أو بس في وقت ما جت ما دقاشن دالو شلسم أو لكنه من قديه عارف لارن مكتوب تايلال ننتنو مندنو باراشوت هذا فتايلال تن كبارلي مودك نجارلة أكلاي مودك نجارلة زافلاي مودك نجارلة دزين دزين من ملاك قط موتهم سو على قط مني مني على قط نوم بابا وتوال مالدي شتي موت سواني أسوست لاي درسن سواني عند لاي نزالك وشو علقو سواني أسوست لاي دمو يسرعة لوت تكسرت يسرعة لوت تكسرت سكاب ينبرة نجارة برة إن أنت تتقلو لت ينبرة نجرم نبرة يام نجر سايحون كرة نانتن كونس تقولون التي مالت لمالتي تشجرال مكنياتو من نانتا سرايي سراتشو نبر بوليتيكانيوش دمو سي تقولون التي نبر باندوغن اي راساتشنين اكاوي ناستدادر يميلو وغنو تشالو باليلاوغن يلم آنتنا لزمنات عبران يمتانن مبتاتن واللايتي اللبن ميميل وغن نانتا ياغلقلاتشو تبيرلو سرات ولاتشمي نبر نبت سرات متا يا هولوشون بوست أو من تفتر دو أنت تيجي يلا لا تأصلو تنا قريب من نقرأ المتابوتن أي سو نقدر مش أجر يقتلان أجر سيقتل قد تشرف من نقرأ لينور يشلال أجر من الأولاي يا وست ما يقبله قن دهيدت مش موقعهم يلبتهم نا ير هاي لما قتل على اللبت ير هاي لما قتل على اللبت يا عقر تلك هابتنون هابتنون عنده ما سفر عريتشن او نا يزارين بيتشايتن تسفا قرطن ما قررت يلبنا مودة ميلو نقدر قادو نجتمع نبرون دزيونين نقبل نش تشالاتن نهلو نادر قالن بيت زمارن بيت سرا كذا قصب قصب يتسفا فا سوتشم يتجمرو يادق متى كذا انقري مجمرة ما سلطنه تقولون هي ناون يا أربعة يا خمسة متى كاي هون وطول رسو ما سلطن أربعة ناود الزاقة بان بوز سوتش يا سلطن انقري زا ما سلطن ولا يتنشي عقج عقج نقر نبرة نيان ندمر كونيانو بوزوتشو ميو نا تماري هونو يتوبيا ور سراويت أبال سهون يدرج وتدرج ولا شو هونت هونت نهونا عند مركونيا ما ينبرو
በር ላይ እኛ እንፈተሻለን ስንገባ እነሱ የኔ ተማሪ ግን አይፈተሽም ዝም ብሎ ነው የሚገባው ና ይሄ የሚሰማ ስሜት አለ ግን ያው መቻል ነው የሚያልፍ ነገር ነው በስላችኋል ብዙ ነገር አይታችሁ ነው ሙዚ ድረሳችሁ አዎ እና እንደዛ ያለ መሰለጠነው መሰለጠነ አይሆንም ይሄ ልጅ ምን ለው ሰው ካለ አይቀበሉንም ወደ ሌላ ይተረጉሙታል ቀደም እንዳልከው ይሄ ደርግ ወታደር ስለሆነ ነውና እኛ ግን ከሞያው አንጻር ነው እና ያው ጨምሩለትና ሰዓት ጨምሩና እንደገና አስተምሩት ምን አይሚል ነገር ይመጣል እሱን ሁሉ እናደርጋለን ግን በሃያ ላይ መብረር ሲገባው አዎ እስከ 30 ድረስ ይሄድ ነበር እና በኋላም እንግዲህ ምንድነው አንድን ሰው ስታሰለጥነው ራሱ አይምሮ ገምቶ ያሰራውን ሰርቶ መጥቶ አውሮፕላን ማሳረፍ መቻል አለበት። አሁን ግን አውሮፕላን ማሳረፍ እንግዲህ ያ ችግር ስላለ ሬዲዮ ይዘን ገና ሲመጣ ከዛ ዝቅበል ከፍበል በኔ አይምሮ ነው እንጂ እየሰራ ያለው ራሱ ተጠቅሞ አይደለም እና አሁን ዝቅበል ፓወሩን ቀንስ ጨምር ምናምን ይያል ታሳርፈዋለ እና ይጨበጨበለታል እና እንደዚህ አይነት ፓይለቶች አፈራን ብዙ አልቆዩም ግን ደግፋችሁ እንትን ለማድረግ አልቆዩም አደጋ ብዙ ደረሰ ይደርሳል ብዙ አደጋ ደረሰ ይደርሳል ያ አደጋ ስለ ደግሞ የህይወት መስዋዕትነት ጭምር ነውና እንደዛ ያለ ስለዚህ እናንተ ተወቃሽ አልተባላችሁም አልተደረጋችሁም ይሄማ መሸፈን ያለበት ነው እንጂ የጠፋቱ የማን እንደሆነ ይታወቃል ቁታል ያውቁታል እና ዝም ነው እንጂ ብዙ ወጣቶች ተሰውተዋል በልምድ ጊዜው እንትልኛቸው ምክንያቱም አይችሉም ያላችሁ እየተናገራችሁ ጀብደኞቹም መጡ ይሄ ከደንብ ከመመሪያ ውጪ የሚሰሩ ሰዎች ሁሉ ተፈጠሩ እና ያ ጀብደኝነት እንደው ለአንድ ቀን ይሰራ ይሆናል ሁለተኛውም ሊሰራ ይችላል በሶስተኛው ግን ያልቃል ልክ ነው ልምድ ተስፋው ያልካበት ልምድና የመጋለጡ ሁኔታ ይመጣል ያው አውሮፕላን መጨረሻው አደጋ ነው አደጋ ደግሞ ህይወት ያጠፋል ንብረት ያው የመጓጓዣ አውሮፕላን ከሆነ ምንም ማውቁ ሰዎች አጠገዛ ተሳፈሩሉ እነሱ አብሮ እንትን ያሉ ተማሪ ከሆነም ተማሪው አብሮ እንትን ይላልና ብዙ አይነት ችግሮች አሳልፈናል ከ 83 ወዲህ ያለው ሌላ ታሪክ ደግሞ አለ የ91ዱ የኢትዮ ኤርትራ ጦርነት አለ እናንተ ያሰለጠናችኋቸው ወይም እናንተ በእናንተ ስር ነው ጉዳዩ የተካሄደው ድጋሚ ተሰብስባችሁ እንድታሰለጥኑ ተደረጋችሁ ብዙ ነገሮች አሉ ጓደኞቹ በቅርቡ እንደው ማስክሬናቸው እየተፈለገ የነበረ የማን ጴጥሮስ በዛብህ ጴጥሮስ የበዛብህ ጴጥሮስ እሱን ሁሉ ነገር እናወጋለን በቀጣይ ሳምንት ብናሳድረው የተሻለ ይመስለኛል ከዚያ በኋላ ደግሞ ከዚህ እንትን ወጥተው ወደ መደበኛው የኢትዮጵያ አየር መንገድ ስራ ገብተው እዚያ ወደ 10 አመት አሰምረዋል በዚሁ መካከል ደግሞ ኮሞሮስ ላይ ስለያጋጠመው ማደጋም እሱንም እናነሳለን በኢትዮጵያ ብዙ ነገሮች አሉ የአንድ ጄኔራል ታሪክ በሁለት ክፍል ያልቅ የሚችል አይደለም ወር ሁለት ወር ሁሉ ያስፈልጋል ዝርዝር እንደውም እኮ ደፈንፈን አድርገን አልፈነው ሻፈንፈን አድርገን አልፈነው ነው እንጂ ከዚህም በላይ ብዙ ነገር ልናወጋ በቻል ነበር እንደው ሳምንትም ካለቀልን መልካም ካልሆነም እንቀጥል ይሆናል ለተወደዳችሁ ተመልካቾቻችን ከጀነራል አልሃዲ መሐመድ ጋር ያደረግነው የነበረው የህይወት ታሪክ በዚሁ አይጠናቀቅም ሳምንት እንመለሳለን ኢንሻአላህ ቃሪዎች ብዙ ያልሰማናቸው ጆሮ ያልደረሱ በርካታ ጉዳዮች ኖራሉ ሳምንት ተጠብቁን ለዛሬ አዘጋጀነው በዚሁ ይጠናቀቃል ሰላሙ አለይኩም ወራህመቱላሂ ወበረካቱ